ይደግፍሻል። ህወሓት የፌደራል ስልጣን ላይ በነበረባቸው አመታት የኢሃዴግን አባል ድርጅቶች ስብሰባ ሲያካሂዱ ተውካይ በመላክ አቅጣጫ ያስቀመጠ ጫና ያደርግ ነበር ሲሉ የቀድሞ ስራ አስፈጻሚ አባላት ተናገሩ። የህወሓት አመራሮች የራሳቸውን ዓላማ ለማሳካት ሲሉ ክፍተቶች ሲፈጠሩባቸው ህገ መንግስቱንም ወረቀት ነው ያሉ የፌደራሊዝም ስርዓቱን እንደፈለጉ ሲጥሱት ታይቷልም ብለዋል። አሁን ላይ ታዲያ እኩልነት የሰፈነባት ኢትዮጵያን ለመፍጠር ሁሉም ህግን ያከበረ ችግሮችን በውይይት የመፍታት ባህል ሊጠናከር ይገባል ብለዋል። ይመር አደም ተጨማሪ ዘገባለው። የቀድሞው የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ግንባር ደሂደግ በኋላ ላይ ደሂደን የተባለው ፓርቲ የፖለቲካ ቋሚ ኮሚቴ ሊቀመንበር የነበሩት አቶ ዘሪሁን ቃሚሶ ያንዲ ፓርቲ የበላይነት ፖለቲካዊ ጫና በነጻነት የሚያሰራ ባለመሆኑ ገና በ1986 ዓመተ ምህረት መጨረሻ ላይ ኃላፊነታቸውን በራሳቸው ፍቃድ እንዲለቁ እንዲያስገደዳቸው ይናገራሉ። ታዲያ የዛን ጊዜ ጀምሮ የቀጠለው ያንዲ ፓርቲ የበላይነት ስርዓት ለአመታት የኢሃዲግ አባል ድርጅቶች ስብሰባቸውን ሲያካሂዱ ህወሓት ተወካይ የላካ አቅጣጫ እስከማስቀመጥ የደረሰ ጫናን የሚያሳድር እንደነበር አቶ ዘሪሁን ይገልጻሉ። ተልከህ ይህን አርግ ካላረግ ትጠየቃለህ በሚል በሴራ ፖለቲካ ውስጥ መስራት ስላልቻልን እኔም ወጥቼ ያው የራሴን ስራ እየሞከርኩ ነው ያለሁት። የእነሱን አስተሳሰብ የሚሸከም ነው በየደረጃው የሚቀመጠው ሰው ያንን የሚያስፈጽም ነው። እንግዲህ አስኳሉ ዋናው ብሬኑ ህይወት ነው ማለት ነው። ስለዚህ እያንዳንዱ የሚደረጉ ስብሰባዎች ላይ መገኘት ብቻ ሳይሆን ስብሰባዎችን ከበስተጀርባ ሆኖ የመምራት ጭምር ነው። ስብሰባ በራሱ በትንንሽ ማስተዋሻዎች ለሊቀመንበሩ እየተሰጠ ዳይሬክሽን እየተሰጠ ነው የሚመራው። ርዕሰ መስተዳድር ተብሎ ይቀመጣል እንጂ ብዙ ስብሰባዎች ተቀላቅለው ነገሮችን ዳይሬክሽን የሚያሳዩ ነገሮች ደግሞ ሲረባበሹ እረፍት ይፈቀድና እንደገና ውጪ ወይም የሚመራው አካል ላይ የተወሰነ ነገር ተሰርቶባቸው ይገባሉ። እንግዲህ በፈለጉት መንገድ ያልቃል ማለት ነው ስብሰባ። እንዲህ አይነቱ ድርጊትና ጫና በኢሃዲግ አባል ድርጅቶች ላይ በህወሓት አማካኝነት ሲደረግ የነበረ ነባራዊ ሀቅ መሆኑንም የቀድሞው የኦህዴድ ስራ አስፈጻሚ አባል የነበሩት አቶ ኤልያስ ጎዩ ያረጋግጣሉ። የሞግዚት አስተዳደር ነበረ የምንተዳደረው። ይሄ ለማንም ግልጽ የሆነና የሚታወቅ ነው። ምክንያቱም ስብሰባ ስናካሄድ የግድ ሰው ይኖራል። በመናካይዶ ስብሰባ አመራር የሚሰጥ እንደዚህ አርጉ የሚል ሰው ይኖራል። ከወሰንም በኋላ ጠብቆ ይሄን ነገር አስተካክሉ የሚል ሰው በነጻነት አንንቀሳቀስም። በአጠቃላይ የህወሓት አመራሮች አሁን ላይ ጥብቅና ቆማለሁ ስለሚሉት ህገ መንግስትም የፌደራል ስልጣን ላይ በነበሩባቸው አመታት የህገ መንግስቱ መሰረት የሆነውን የፌደራሊዝም ስርዓት ሲጥሱ ከቆዩበት ተግባራዊ ባህሪያቸው የራቀ መሆኑንም አቶ ዘሪሁን ቃሚሶ ጠቅሰዋል። የብሔር ብሔረሰቦች መብት እኩልነት ያ ወረቀት ላይ የተጻፈው ነገር አለ ለህገ መንግስቱ ሲረቀቅ የተቀመጠው እሱን ኤክሰርሳይዝ ለማድረግ አንድ ሰው የሆነ ጥያቄ ትክክለኛውን መሬት እንዲወርድ ማለት ያ የብሔር ብሔረሰብ መብት በማህበራዊ በኢኮኖሚና በፖለቲካው መሬት ላይ እንዲወርድ ጥያቄ ሲያቀርብ የመጀመሪያው ያን እዛ ስብሰባ ላይ የመጠየቅ እድል ይኖራል እንጂ ሁለተኛ አንድ ስብሰባ መግባት ተሿሚም ከሆነ ይባረራል። መባረር ብቻ አይደለም ሊታሰር ሁሉ ይችላል። ከአላማቸው ትንሽ ዝንፍ ያለች እንደሆን ህገ መንግስት ወረቀት ነው ወደሚል የሚሄዱ ናቸው። በጣም ባፈጠጠ ጥቂት የህወሓት አመራሮች የሀገሪቱን ፖለቲካዊና ኢኮኖሚያዊ ጉዳዮች በበላይነት በመቆጣጠር ከሀገርና ከህዝብ ጥቅም ይልቅ የግል ጥቅማቸውን የማሳካት አላማ ገና ከጅምራቸው ይዘውት የተነሱ እንደነበርም ሀሳባቸውን የሰጡ የቀድሞ ስራ አስፈጻሚዎች ጠቁመዋል። አሁን ላይ አጋር ፓርቲነት ቀርቶ ሁሉም በሀገሩ ጉዳይ ላይ በኩል የሚመክርበት አውድ መፈጠሩ በሀገር ላይ ባይተዋርነትን ያስቀረ ነው የሚሉት አቶ ኤልያስ ጎዩ የምትታሰበውን ኢትዮጵያን ለመገንባት አሁንም የበለጠ ተቀራርቦ መስራትን ይጠይቃል ቃል ባይ ናቸው። እቺን ሀገር ይመለከተናል ከተባለ ከዚህ በፊት አጋር ፓርቲ ተብሎ የተገለሉት ተቀላቅሎ ስለ ሀገር አብሮ መማከር ትልቅ ነገር ነው። ድሮ እኮ መልእክት ብቻ ነው የሚደርሳቸው፣ ትእዛዝ ነው የሚደርሳቸው። እኛ እኮ በጣም እድለኞች ነን፣ እንዳውም ውሳኔው ይወሰንብን እንጂ ስብሰባ እንካፈላለን እንሰማለን እኮ። ስለዛ ለውጥ አለ የምለው እሱን ነው። ግን ብዙ የሚቀሩ ነገሮች አሉ።
ብዙ የሚቀሩ ነገሮች ያንን ከመንግስትም ጋር ያለውን ችግር ተቻችሎ ከሌላም ጋር ተቻችሎ ተጋግዞ ብነድ ጥሩ ብራይት የሆነ ነገር ይታየኛል ጥሩ ተስፋ ያለው ነገር ይታየኛል ወደፊት በኢትዮጵያ የዜጎች ዘለቂታዊ ሰላምና እድገት እንዲመጣ ዋስትና ሊሆን የሚችለው ህግ ሲከበር በመሆኑ ሁሉም ህግን ያከበረ ወደ ውይይት በመቅረብ የተሻለ ሐሳብን ማምጣት የግድ ነው ሲሉ የቀድሞ ስራ አስፈጻሚዎች ጠቁመዋል። በሌላ ዜና የትግራይን ህዝብ ጨቅኖ እየገዛ ያለው ህወሓት ከሰሞኑ የጦርነት ነጋሪትን የሚደልቅ ወታደራዊ ትዕይንት ማካሄዱ ለሰላም ዋጋ የማይሰጥ መሆኑን ያሳያል ተብሏል። ህወሓት አስገድዶ ከነዋሪዎች ለጦርነት የሚውል በሚል ሰበብም ገንዘብና የምግብ ነክ ቁሳቁሶችን እየሰበሰበ ነው ተብሏል። ሰለሞን አበጋስ ተጨማሪ ዘገባ አለው። በኢትዮጵያ ከዚህ ቀደም ሲደረጉ የነበሩ ጦርነቶች ዳፋቸው ለዜጎች ሞትና ንብረት መውደም ከዚያም ማለፍ ሲል ደግሞ ለሀገሪቱ እድገት ማነቆ ከሆኑ መካከል እንደ አብይ ጉዳይ ሆነው ሊነሱ የሚችሉ ናቸው። ጦርነት ሀገሪቱን ወደ ኋላ ጎትቶ በደህነት ጉያ እንድትወሸቅም ዳርጓታል። በተለያዩ ጊዜያት ጦር ተማዘው በውጊያም ዲነቆሙ ኢትዮጵያውያን ለልፈት ከመዳረጉጭ ምንም አላተረፉም። ከሰሞኑ በትግራይ ክልል የተደረገው ወታደራዊ ትዕይንትም ሀገሪቱ ሰላምና መረጋጋትን በመትሻበት በዚህን ጊዜም የጦርነት ነጋሪትን መጎሰሙ ነው ታይቷል። የትግራይ ህዝብ ማን ጦርነት አይፈልግም? ጦርነት ሰርችቶታል። ሰላም ነው የሚፈልገው። የትግራይ ህዝብ ጥያቄ አሁን ጦርነት አይደለም፣ መልካም አስተዳደር፣ ዳቦ። እንዴ ቢያስቡ ኖሮ እኮ ለክ እንደ አዲስ አበባ ሸገር ዳቦ መስራት ነበረባቸው። ትምህርት እኮ ቢሊዮን ዶላር ሳለው ጠበንጃ እንደዚህ አስታጥቆ ከማለት መልካም አስተዳደር ቢፈታ ለምን እድሜ ልክ አይገዛም ህወሓት? የኛ ጥያቄ እኮ እንደዛ አይደለም። ህወሓት መሬት ላይ ወርዳ ትምህርት ቤት ብትሰራ፣ አስፋልት ብትሰራ፣ የትግራይ ህዝብ ጥያቄ ብትመልስ፣ ጠበንጃ ማስታጠቅ ትታ ለልጆች እስክርቢቶና ደብተር ብትሰጥ፣ እንዴ እኔ ማጨበጭብላታለሁ፣ ደጋፊ ሆናለሁ። የትግራይ ህዝብ ነው የሚፈልገው። የመንግስት በጀትን ለልማት ከመዋል ይልቅ ወታደራዊ ኃይልን በማደራጀትና ለሌላ ጥቅም እየዋለው መሆኑም ይነገራል። ማህበረሰቡ እንዳይለማም ራሱም ተደራጅቶ የልማት ጥያቄ እንዳይመለስ ራሱ ማህበረሰቡም ይከለከላል። አይደለም ራሱ በጀት ወደ እንትን ሊያውለው ማለት ነው። እና አጠቃላይ ትግራይ ውስጥ እንዲለማ አይፈለግም በህወሓት። እድሜያቸው ለአቅመ አዳም ያልደረሱ ወጣቶችን ጭምር ጦር አስታጥቆ ለአደባባይ ትዕይንት ማሰለፍ የበቃው ህወሓት ሰላማዊ መንገድን ከመምረጥ ይልቅ ጦር መማዘዝን እንደ ጀብድ እየቆጠረው ነው። የትግራይን ህዝብ በማስገደድም ለጦርነት የሚውል ነው በማለት የምግብ እህሎችንና ገንዘብን እያሰባሰበ ስለመሆኑም ነው የሚገለጸው። ይሄ ድርቆሽ በእንጀራ ሁለት ሁለት እንጀራ እንዲያዋጣ እየተደረገ ነው ትግራይ ውስጥ በየወረዳው። ይሄ ሁሉም ህዝብ የሚከታተለው ነው። በቆላ ተንቤን ብቻ ከ13,000 እንቁላል አዋጥተዋል ከማህበረሰቡ ማለት ነው፣ በግዳጅ ማለት ነው። ያለው ገንዘብ የእንቁላል ከሌለውም 33 ብር የእንቁላል 44 ብር እንዲከፍል እየተደረገ ነው ያለው። ስማቸው እንዳይገለጽ የፈለጉና በትግራይ ክልል አለማጣ ከተማ ኗሪ የሆኑ ግለሰቦችም ይህንኑ በስልክ ለኢቲቪ አረጋግጠዋል። በትግራይ ክልል የምንተዳደር የራያ ተወላጅ ነኝ። ባለፈው እሁድ የተካሄደው የሰላማዊ ሰልፍ በህወሓት ፍላጎት ህዝቡን በማስገደድ ህዝቡን በኃይል በመቀጫ 1500 ብር ትቀጣላችሁ ካልወጣችሁ ተብሎ ታስገደውን ያወጧቸው የህወሓት የጦርነት ነጋሪት ማንም የሚቀበል የለም። አሁን የትግራይ ህዝብ ከሌሎች የኢትዮጵያ ህዝብ ጋር እንደወትሮው በሰላም መኖርን ይፈልጋል። ምንም እንኳን ጨቋኙና አፋኙ ህወሓት ጠመንጃን እንዳማራጭ እየቆጠረ ቢሆንም ወጣቱን እሳት ውስጥ ለመማገድ ቆርጦ የተነሳው ህወሓት በተካነበት የፈጠራ ወሬ የክልሉን ህዝብ ችግር ውስጥ እየከተተው ነው። አሁንም ትግራይ ውስጥ ዙሪያ መላሽ ጥላት ፈጥሮ ሻዕቢያ በዚህ ሊገባብ ነው፣ አማራ በዚህ ሊገባብ ነው፣ ራያ ወልቃይት ሊወስድብ ነው፣ ፌዴራል መንግስትም ምርጫ እንዳታደርግ እየከለከለ ነው፣ ሉዓላዊነት እየነጠቀ ነው። ይህም ሁሉም ማጭበርበሪያ ስልቱ ተጠቅሞ ማህበረሰቡ ወደ ጦርነት ለማስገባት ነው። እንዴት ነው በአንድ ቀን 252 አምቡላንስ በቀን የሚሰጥ መንግስት ለትግራይ ህዝብ ጠላት የሚሆነው? እንዴት ነው የሚከበው? ማን ነው የሚከበው? 45,000 የትግራይ ተወላጆች እኮ ባህር ዳር አሉ። 60,000-70,000 የትግራይ ተወላጆች እኮ ጎንደር አሉ። ደምቢዶሎ ሂድ፣ ስንት ትግራይ ትግራይ ወለጋ ነቀምት ሂድ፣ ጋምቤላ ቤንሻንጉል ጉሙዝ ሂድ። እንዴት ነው የተከባህል የሚባል ነገር? እነሱ ለማደናገር ነው። የትግራይ ህዝብ ማንም ጠላት የለውም። ጠላቱ ከአብራኩ የወጣ የልጆቹን ደም ጠጥቶ ወደ ግል አቋሙን ጥቅሙን የቀየረ ህወሓት ካልሆነ በስተቀር የትግራይ ህዝብ ጠላት የለውም። የትግራይ ህዝብ ጦርነት ምን ያህል አስከፊ መሆኑን በተግባር ተፈትኖ ለበርካታ ጊዜ አይቶታል። ትናንት ዛሬም ሆነ ነገም ህዝቡ ሰላምን ይፈልጋል። ህወሓት ግን የጦርነት ነጋሪትን ከመጎሰም ወደ ኋላ ለማለት አልፈለገም።
በኦሮሚያ ክልል በአርሲ ዞን ተፈጥሮ በነበረው ሁከትና ግርግር የተጎዱትን መልሶ ለማቋቋም ኮሚቴ ተደራጅቶ የተለያዩ ተግባራትን ያከናወነ መሆኑን የመለስ ዜናዊ አካዳሚ ፕሬዝዳንት አቶ አወለ አብዲ ተናገሩ። በዞኑ ከ26 ወረዳዎችና ከ3 የከተማ አስተዳደሮች የተውጣጡ ወጣቶች የተሳተፉበት የሰላምና የልማት ኮንፈረንስ ተካሂዷል። ዘገባው የኢትዮጵያ ዜና አገልግሎት ነው። አዲስ ዓለም ተሾመ እንደሚከተለው አዘጋጅቷለች። ከአርሲ ዞን 26 ወረዳዎችና የአሰላ ከተማን ጨምሮ ከ3 የከተማ አስተዳደሮች የተውጣጡ ወጣቶች የተሳተፉበት የሰላምና የልማት ኮንፈረንስ ነው በአሰላ ከተማ የተካሄደው። የኮንፈረንሱ ተሳታፊ ወጣቶች እንደሚሉት ኢትዮጵያን ለማስቀጠል ወጣቶች በአንድነት የጥፋት ኃይሎችን መታገል ይገባቸዋል ብለዋል። ወጣቶቹ አክለውም ለመንግስት የሚቀርብ ጥያቄ ቢኖር እንኳን ከሚመለከታቸው አካላት ጋር በመመካከርና በመወያየት መፍታት እንደሚቻል ገልጸው በክልሉ የተፈጸመው ተግባር ማንኛውንም የህብረተሰብ ክፍል የማይወክል መሆኑን ተናግረዋል። ያልተማሪ ጠባብ ተሳሰብ ሳፊ ተሳሰብ ጠባብ ተሳሰብ ነው። ቄሮን የማይወክልም ብሔርን የማይወክልም አግሩታን የማይወክልም አንድ ይሄ ነው። ውጭ ቁጭ ብሎ ትዛዝ አስተላልፋል። እሱ ማን ነው? ምን እንዲያረግ ነው? እኔን ለማገዝ ከፈለገ እኔን ለመርዳት ከፈለገ በትክክለኛ መንገድ መጥቶ ከኛ ጋር ቁጭ ብሎ መታገል ነበርበት። ሌላውን ብሔር እንኳን ወደ ኦሮሞነት በጉዲፈቻ አምጥቶ ችሎ ሁሉን ነገር የሚያደርግ ጥሩ ባህል ስላስተማረን ያንን ታሪክ አባቶቻችን ከአያቶቻችን የተማርነውን ታሪክ እኛ ዛሬ የበለጠ ደግሞ አባቶቻችን ሳይማሩ እቺን ሀገር በአንድ ምሰሶ ገንብቶ በብሔር በሃይማኖት ሳይለዩ ጥሩ አሳቤን አምጥቶ ዛሬ የደረስንበት ደረጃ እንዲደርስ ያደረጉን እነሱ ስለሆኑ እኛ ትንሽ ተመረናል የምንለው ፈደላያየን ሰዎች ደግሞ ብዙ በማሰብ እንደ ሀገር እንደ ወረዳ ሳይሆን እንደ ሀጉር እንደ ዓለም በማሰብ ዛሬ ዓለም የደረሰችበትን ቦታ ለመድረስ ጥሩ ነገር አድርገን ከአባቶቻችን በልጠን እቺን ሀገር ገንብተን መሄድ አለብን ላሉ የአሰላ ከተማ ከንቲባ አቶ ገብሬ ኡርጌሳ በበኩላቸው የከተማዋ ወጣቶች ንብረት እንዳይወድም ሰላምን በማስጠበቅ ረገድ ወሳኝ ሚና መጫወታቸውን ተናግረዋል። ጥቂት ሰዎች የጥፋት ተልእኮን ተቀብለው ሀገርን የመበጥበጥ ዓላማ እንዳላቸው ወጣቶች የተረዱበት መድረክ መሆኑንም ጠቅሰው ወጣቶች ጥፋትን ከመከላከል ባለፈ አፍራሽ ተልእኮ አስፈጻሚ እንዳይሆኑ የእናትና አባታቸውን ንብረትና ባህል እንዲጠብቁ አሳስበዋል። የመልካምና የሰላም አምባሳደር የሆኑትን ወጣቶች የነሱን ፈለግ መከተል አለባቸው እንጂ የጥፋተኞችን ተልእኮ ተከትሎ የአባታቸውንና የእናታቸውን የሀገራቸውን ንብረት ማውደም የለባቸውም። የአርሲ ዞን አስተዳደር አቶ ጀማል አሊ እንደገለጹት የትራንስፖርት የንግድና የገበያ እንቅስቃሴ እንዳይኖር የሚያደርጉ የጥፋት ኃይሎች በወጣቱ ዘንድ ቦታ እንደሌላቸው ከመድረኩ መረዳታቸውን ገልጸዋል። በዞኑ አስተማማኝ ሰላም በመስፈኑም ማህበራዊና ኢኮኖሚያዊ እንቅስቃሴዎች ወደ ነበሩበት መመለሱንም ተናግረዋል። የንብረት መውደን፣ መዘረፍ እንዲሁም የትራንስፖርት እንቅስቃሴ እንዳይኖር የሚያግዱ ገበያን የሚያግዱ ኃይሎች እኛ አደንቅፋቸውም እኛም እንደ ወጣት እንደ ቀሩ አይወክሉንም የሚል ሀሳብ ነው እያቀረቡ ያሉት። የመለስ ዜናዊ አካዳሚ ፕሬዝደንት አቶ አወሉ አብዲ በበኩላቸው መንግስት የህግ የበላይነትን ከማረጋገጥና አጥፊዎችን ለህግ ከማቅረብ ጎን ለጎን ንብረት የተጎዳባቸውን መልሶ ለማቋቋም እየሰራ እንደሚገኝ ተናግረዋል። በአሁኑ ወቅት የምግብ አልባሳት፣ የዘርና የአፈር ማዳበሪያ ጭምር ድጋፍ እየተደረገላቸው ነው ያሉት አቶ አወሉ የዞኑ ማህበረሰብ ተጎጆቹን በራሱ መልሶ ለማቋቋምና ወደ ቀድሞው ህይወታቸው እንዲመለሱ ለማድረግ በየወረዳው ኮሚቴ ተደራጅቶ እየተሰራ መሆኑንም አመልክተዋል። የራሳቸው የንግድ እንቅስቃሴ የነበራቸውም በዛው ልክ ድጋፍ ተደርጎላቸው ወደፊት እየተሰሩ ያሉ አንዳንድ ወደ ኋላ የቀሩ ወረዳዎችም አሉ። እየተሰሩ ያሉ ስራዎች እንዳሉ ነው። ቀደም ብሎም ሄዶም ደግሞ በዛው ልክ የታመሙትን ማከም፣ ጉዳት የደረሰባቸውንም መርዳት፣ የምግብ የአልባሳት ወደ ንግድና የኢኮኖሚ እንቅስቃሴ ደግሞ መግባት ያለባቸውንም በዛው ልክ እንዲገቡ የማድረግ ስራዎች በጥሩ ሁኔታ የተጀመሩበት ሁኔታ አለ። ነገር ግን የሚቀሩ ነገሮች አሉ። በዚህ አጋጣሚ ጉዳት የደረሰባቸውን ወገኖቻችንን ወደ መደበኛ ህይወታቸው እንዲመለሱ፣ ይሄ ተግባር ግን በፍጹም ማንኛውንም ብሔር፣ ማንኛውንም ሃይማኖት፣ ማንኛውንም ህብረተሰብ ክፍል የማይወክልና ይህንን ተግባር የሚፈጽሙ ኃይሎች ደግሞ
የህዝብ ጠላት እና የሀገር ጠላት እንደሆኑ ኦልሞስት ከመግባባት የተደረሰበት ሁኔታ ነው ማለት። በድርጊቱ የተሳተፉ የብልጽግና ፓርቲ አመራሮችን ጨምሮ ከተፎካካሪ ፓርቲዎች ውስጥና በህብረተሰቡ ዘንድም ያሉ የጥፋት ተልእኮ ፈጻሚዎችን ለህግ እንዲቀርቡ እየተደረገ መሆኑን በመድረኩ ተነግሯል። ዘንድሮ ኦፊሻል ዘንድሮ ኦፊሻል ዩቱብ ፔጅ